እንግዲህ እንደነገርከኝ ያለዚህ ነገር በጣም ደስተኛ አይደለም ነው የምትለኝ አይደለ? አዎ ዶክተርዬ ያለዚህ ነገር እኔ ምንም ደስተኛ አይደለሁ። ሚስቴም ሌላውን አታየችኝ፣ እንጀራም አይበላኝ፣ ቀንም ሲነጋ ምሽቱም ሲመጣ በቃ ተጭበርብሮብኝ ነው የሚውለው። ያለዚህ ነገር እኔ ሰው አይደለሁም። እንግዲህ ደስተኛ ካልሆንክ በዚህ ነገር እንግዲህ እንደውም ኤክስሬ ወስደናል። ኤክስሬው እንደሚያሳየው ያለዚህ ነገር አንተ ሰው እንደማትሆን ያስታውቃል እና እንዳታቆም ይህን ነገር መቻጣሁት። ቅጡንማ ቅጡንማ መቻጣሁት። አይደለሁም ሰው አይደለሁም። ከዚህ እንደውም ፕሪስክሪፕሽን እጽፍልሃለሁ ከእንደገና ሄደ ገዝተህ ይህን ነገር እንድትወስደው። እገዙዋለሁ እገዙዋለሁ። ሁሉም ቦታ ይሄ ነገር እንዳይጠፋ ካንተ። እሺ እሺ። አይጠፋም ዶክተርዬ ሁሌም። እሺ